ተፈጥሮን መጠበቅ ካልቻለን ራሳችንን መጠበቅ አንችልም ይላሉ ተመራማሪዎች። የሰው ልጅ በህይወት ለመኖር ሲል ተፈጥሮን መንከባከብና መጠበቅ እንዳለበት በአንክሮ ሲነግሩን፣ ምክንያቱም ተፈጥሮ የሰው ልጅ የህልውና መሰረት ነውና። አሁን በተለየ ኢንዱስትሪ አብዮት መስፋፋትን ተከትሎ የዓለም የሙቀት መጠን ከሚጠበቀው በላይ እየጨመረ በሰሜንና በደቡብ ጫፍ ያለው የበረዶ ክምር እየቀለጠ ከፋሲልም ምድር ሚዛኗ ተዛብቶ ወቅቱን ያልጠበቀ ዝናብና ጎርፍ ዓለምን እየፈተናት ነው። የአየር ንብረት ለውጥ በዓለም ላይ እያሳደረ ያለውን ተጽዕኖ ተከትሎ ጉዳዩ ያሳሰባቸው የዓለም ሀገራት ወደ ከባቢ አየር የሚለቀቀውን የካርበን ልቀት መጠን ለመቀነስና ለመቆጣጠር የሚያስችል የአረንጓዴ ኢኮኖሚ ስትራቴጂ ነድፈው ለመስራት በኳታር ስምምነት ላይ ደርሰው ነበር። የአረንጓዴ ልማት መርሃ ግብር ተፈጥሮንና አካባቢን ከመጠበቅ ባሻገር ጥምር ግብርናን በማጎልበት ኢንዱስትሪውን ከተፈጥሮ ጋር በማጣጣም በሚተከለው ዛፍና በሚፈጠረው ደን የስራ እድልን በማስፋፋት አረንጓዴ ኢኮኖሚ እስከመፍጠር የሚደርስና የሁሉንም ዘርፎች ርብርብ የሚጠይቅ ስትራቴጂ ነው። የሰው ልጅ የልማት ፍላጎት አለው። ለልማት ፍላጎቱ የተለያዩ ቴክኖሎጂዎችን ያመነጫል፣ የተለያዩ ኢንዱስትሪዎችን ፕላን ያደርጋል። ይህን በሚያደርግ ጊዜ ኢንቫይሮንመንት ደግሞ በተጓዳኙ የሚጎዳበት የሚበከልበት ሁኔታ አለ። ከዚህ የተነሳ ሁለቱን አጣጥመን አንዳንድ ጊዜም ስለ ሰስተናብል ዴቨሎፕመንት እናወራለን። ያው ጽንሰ ሀሳቦቹ ተዛማጅነት አላቸው። ሰስተናብል ዴቨሎፕመንት፣ ግሪን ግሮውዝ እንደዚህ የተባለ ዋናው ኢንቫይሮንመንትን አንርሳ፣ ኢንቫይሮንመንትን አንጉዳ፣ ኢንቫይሮንመንትን አንበክል። ስለዚህ እንዴት አድርገን ነው የማህበረሰብን የእድገት ፍላጎት ከኢንቫይሮንመንት ጥበቃ ጋር አያይዘን አስተሳስረን መሄድ የምንችለው የሚለውን ለመመለስ ታስቦ የተዘጋጀ ስትራቴጂ ነው። ቀድሞም ቢሆን ዛፍ የመትከል ልምድ ያላት ኢትዮጵያም ለአካባቢ ጥበቃ ትኩረት በመስጠትና ለአረንጓዴ ልማት ምቹ የሆኑ ፖሊሲዎችን በመንደፍ ከ2003 ዓ.ም ጀምሮ ወደ ስራ ገብታለች። ካለፉት 2 ዓመታት ወዲህ ደግሞ ለዘርፉ ልዩ ትኩረት በመስጠት የችግኝ ተከላው በዘመቻና ሁሉንም የህብረተሰብ ክፍል ባሳተፈ መልኩ እየተከናወነ ይገኛል። በዚህ መሰረት ሐምሌ 22 ቀን 2011 ዓ.ም በአንድ ቀን ብቻ ከ250 ሚሊዮን በላይ ችግኝ በመትከል በህንድ ተይዞ የነበረውን የዓለም ክብረ ወሰን መስበሯ ይታወሳል። ኢትዮጵያ እንደ አውሮፓውያን አቆጣጠር በ2024 20 ቢሊዮን ችግኝ ለመትከል ግብ አስቀምጣ እየሰራች ሲሆን በ2011 እና በ2012 ዓ.ም በተካሄደው የአረንጓዴ አሻራ ዘመቻ ከ9 ቢሊዮን በላይ ችግኝ ለመትከል ተችሏል። በመሆኑም ዘመቻው ተጠናክሮ የሚቀጥል ሲሆን በዚህ ዓመትም ኢትዮጵያን እናልብሳት በሚል መርህ የሚደረገው የአረንጓዴ አሻራ መርሃ ግብር የክልል ርዕሳነ መስተዳድሮች በተገኙበት ግንቦት 10 ቀን 2013 ዓ.ም በይፋ መጀመሩን ጠቅላይ ሚኒስትር ዶክተር አብይ አህመድ አብስረዋል። ለዚህም መላው የኢትዮጵያ ህዝብ፣ ህፃን፣ አረጋዊ፣ ሴት፣ ወንድ፣ ወጣት፣ ጎልማሳ ሳይል በነቂስ ወጥቶ ያለምንም ልዩነት እንዲሳተፍ ጥሪ አቅርበዋል። በዚህ ዓመት ተጨማሪ 6 ቢሊዮን ችግኝ በሀገራችንና 1 ቢሊዮን ችግኝ ለጎረቤት ሀገሮች በማደል ሀሳቡ፣ ህልሙ ከሀገራችን አልፎ ወንድምና ህዝቦቻችንን መንካት እንዲችል ታስቦ የተጀመረ ፕሮግራም ነው። በዚህ ዓመት ከ6 ቢሊዮን በላይ ችግኝ በዘመቻ የሚተከል ሲሆን በመላ አገሪቱ የተከላ ቦታና የችግኝ ዝግጅት እየተደረገ መሆኑን የአካባቢ ደንና አየር ንብረት ለውጥ ኮሚሽን ገልጿል። እስካሁን ያው በ126,461 ችግኝ ጣቢያዎች ላይ ችግኙ እየተፈላ ነው የሚገኘው። እስካሁን የተፈላ ችግኝ መጠን ወደ 5.8 ቢሊዮን ችግኝ ተፈልቷል ብለን እናስባለን። ከዚህ ውስጥ 3.03 ቢሊዮን የደን ችግኝ ነው። ቀሪ 2.7 አካባቢ የሚሆነው የጥምር ደን ግብርና ችግኝ ነው እየተፈላ ያለው።
ግብርና ሚኒስቴርና የአካባቢ ደንና አየር ንብረት ለውጥ ኮሚሽን እንደሚሉት የአረንጓዴ አሻራ ዘመቻው ከጊዜ ወደ ጊዜ እየተሻሻለ ነው። በተለይም አካባቢን ከመጠበቅ ባለፈ ኢኮኖሚውን በማጎልበት በኩልም የሚጫወተው ሚና ከፍተኛ በመሆኑ በአንድ ድንጋይ ሁለት ወፍ የሚመታበት ነው ይላሉ። ደንን ከሰብል ከእንስሳት ሀብት ልማት ከምግብ ዋስትና ፕሮጀክት እንዲሁም ከኢንዱስትሪው ጋር በማቀናጀት የጥምር ደን አረንጓዴ ልማትን በማስፋፋት እየተሰራበትም ይገኛል። ተከላ ይሄ የሚደረገው የዛፍ ተከላ እንደሚታወቀ አሁን ያገራችን በጣም ዛፍ የነበረበት አሁን የተመናመነ ከ40% ወርዶ ወደ 3-4% የወረደበት ሁኔታ ነው ያለውና ይሄን ወደ ነበረበት መልሶ ምርትና ምርታማነት ለማሳደግ የሚደረግ ጥረት ነው። ጥምር ደን ግብርና ማለት ምን ማለት ነው? ባንድ በተወሰነ መሬት ላይ ደንንና ግብርናን አጣምሮ የማካሄድ የመሬት አጠቃቀም ስርዓት ወይም ሲስተም ነው። ስለዚህ ይሄ ነው ባጭር መሬት ላይ በጥቂት መሬት ላይ ደንን ከግብርና ጋር ለምሳሌ ዛፍን ከክሮፕ ጋር ወይም ከሰብል ጋር ዛፍን ከ እንስሳት ጋር ዛፍን ከእንስሳትና ከሰብል ጋር አጣምረው የመሄድ የመሬት አጠቃቀም ስርዓት ነው። እና ይሄንን ለማለት ተፈልገው ነው። እና ይሄ ደግሞ በአገራችን በብዙ ቦታዎች እየተካሄደ ያለ የመሬት አጠቃቀም ስርዓት ነው። በተለይ ይሄ ስራ በአብዛኛው በግብርና ነው እየተካሄደ ያለውና ይሄ እንዲያውም ምርትና ምርታማነት ከማሳደግ ማቋያ በጣም ከፍተኛ የሆነ አስተዋጽኦ ያለው የመሬት አጠቃቀም ሲስተም ወይም ደግሞ ስርዓት ነው። በኢትዮጵያ የአካባቢና ደን ምርምር ኢንስቲትዩት የሰው ሰራሽና የጥምር ግብርና ደን ምርምር ዳይሬክተር ዶክተር አባይነ ደረሩ እንደሚሉት በየአመቱ የሚካሄደው የአረንጓዴ አሻራ ዘመቻ ውጤት የተገኘበት ቢሆንም የመረጃ አያያዝ ስርዓታችን ግን ሊጤን ይገባዋል ብለዋል። የምንሰራቸውን ስራዎች በውጤት ለመለካት ለመመዘን ምንድነው የመረጃ አያያዝ ስርዓት ጠንካራ መሆን ይኖርበታል። ከዚህ አንጻር ምናልባት በጥንካሬ የሚገለጽ ነው ብሎ ማስቀመጥ አይቻልም። በየአመቱ የሚተከለውን በቢሊየን የሚቆጠር ችግኝ መዝግቦ መያዝ በዘርፉ ምን ያህል ሀብት ፈሰስ እየተደረገ እንደሆነና ውጤታማነቱን በመገምገም የወደፊት የልማት አቅጣጫን ለመንደፍ የሚያበረክተው አስተዋጽኦ ከፍተኛ ነው። በመሆኑም መረጃው ከዝግጅቱ ጀምሮ የተከላው ሂደትና የጽድቀት መጠኑን በየጊዜው ተከታትሎ መመዝገብና መያዝ ይገባል። የሳይንስና ቴክኖሎጂ ሚኒስቴር በዚህ 2 አመት ውስጥ ያመለጠ መረጃ የለም እየተከታተልኩ በዘመናዊ ቴክኖሎጂ መዝግብ ይያለሁ መረጃው ከቦታው ወደ ዋናው ቋት የሚገባበትም ስርዓት ዘርግቻለሁ ብሏል። የመረጃ ልውውጥ ዘዴው አንደኛ የተማከለ የመረጃ ስርዓት ከመኖር እንዲኖር ከማድረግ አኳያ፣ ሁለተኛ የመረጃ ግልጽነትን ከመፍጠር አኳያ፣ ሶስተኛ መረጃዎችን በሀገርም ውስጥ ይሁን ዓለም አቀፍ ደረጃ ለሚገኙ ማህበረሰቦች ተደራሽ ከማረጋ አቋያና አራተኛ የመረጃውን ተአማኝነት ከማረጋጋት አቋያ መስራት አለብኝ ሐላፊነት ወስጃለሁ ብሎ ኢኖቬሽንና ቴክኖሎጂ ሚኒስቴር በባለፉት 2 አመቶች ስራውን ሰርቷል። ኢትዮጵያ እንደ አውሮፓውያን አቆጣጠር በ2024 20 ቢሊዮን ችግኝ ለመትከል ግብ ያስቀመጠች ሲሆን ለእቅዱ መሳካት እንዲሁ ጋራው ሸንተረሩ ወንዛውንዙ ሁሉ በቸሩሉ እንዲያድር አካባቢያችን ጤናማ ሆኖ ለአየር ንብረት ለውጥ የማይበገር ለመጪው ትውልድ ምቹ ሀገር ለማስረከብ የሁሉንም አካል ርብርብ ይጠይቃል። ቸሩሉ ይደር ጋራ ሸንተረሩ ወንዛውንዙ ሁሉ